ሰላም ሰላም፣ እንዴት ናችሁ? ቻሚቲ ዩቲዩብ ተከታታዮች ሁሉ አማን ሁሉ ቢስኛልላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት እንዴት አድርገን ነው ባነር የምንሰራው የሚለው ነው። ባነር አሰራር በጣም ቀላል ነው። ባነር ከመስራታችን በፊት ግን ላይክ፣ ሼር፣ ኮሜንት ማድረጋችሁ እንዳረሱ፣ በተጨማሪ ሰብስክራይብ ማድረጋችሁ እንዳረሱ። ወደ አፕሊኬሽኑ እንግባ። አፕሊኬሽኑም ፒክስል ላይ ይሰኘዋል። ከፕሌይ ስቶር ዳውንሎድ ማድረግ ትችላላችሁ። በነፃ ነው የሚሰራው፣ ካለ ዳታ ይሰራል። ወደ እሱ እንገባለን። ወደ እሱ ከገባን በኋላ ቴክስቷን ድሌት እናደርጋታለን። ሶስት ነጥቦችን አንዴ ክሊክ አድርገን ከዛ እችን አንዴ ክሊክ እናደርጋታለን። ከላይ ያለችውን አንዴ ክሊክ በማድረግ ወደ ውስጥ እንገባለን። ከዛ እንደዚህ ሆኑላል። እንደዚህ ሶስት ነጥብ ሶስት ማዕዘኗን አንዴ ክሊክ እናደርጋታለን። ከዛ እችን አንዴ ክሊክ በማድረግ ወደ ውስጥ እንገባለን። ኦኬ እንለዋለን። ከዛ በኋላ እንደዚህ ሆኑላል። ከዛ በኋላ የምናደርገው እችን ነው። እችን አንድ ክሊክ በማድረግ ወደ ውስጥ እንገባለን። እች እንደዚህ ከሆነልን በኋላ እችን ደግሞ አሁን አንድ ክሊክ በማድረግ ወደ ውስጥ እንገባለን። እንደዚህ ይሆናል። መጨረሻ ላይ ያለችው አንድ ክሊክ አድርገን እች ሶስት የምትሆነውን ሰርገን 19 የሚለውን እናደርገዋለን። እንደዚህ ይሆናል። ከዛ አሁን ቀደም የነካናትን አንድ ክሊክ እናደርጋታለን። እሱ እንደዚህ ከሆነልን በኋላ የፕላስ ምልክቷን አንድ ክሊክ እናደርጋታለን። የፕላስ ምልክቷን አንድ ክሊክ ያደርና በኋላ እችን አንዴ ክሊክ ነው። እችን አሁን አንዴ ክሊክ በማድረግ ክሊክ እናደርጋታለን። እንደዚህ ሆነ እያስተካከልን እንግዲህ ከጥግ እስከ ጥግ እያስተካከልን እንደዚህ እያስተካከልን እንደዚህ እናስተካከልን። ከዛ ስድስት ላይ እናደርገዋለን። ስድስት ላይ ካደረግነው በኋላ ሳይሆን ንቁጠረው ስድስት ላይ ነው እንግዲህ ራይት እንለዋለን። ከዛ ወደ ኦ የምትለው ገብተን እናስተካክለዋለን። አሁን ተስተካክሎናል ማለት ነው። ራይት እንለዋለን። ቅድም የነካናትን ከዛ እንደዚህ ስናደርጋት ቢስተካከልናል። ከስተካከልን በኋላ ከዛ በኋላ እችን አንድ እችን ክሊክ በማድረግ እችን አሁን አንድ ክሊክ በማድረግ ወደ ውስጥ እንገባለን። እሷን አንድ ክሊክ ስናደርገው ፎቶ እንመርታለን። ፎቶ ከምንመጣው ደግሞ ጎግል ላይ ሰርች አድርጋችሁ ማውረድ ትችላላችሁ። ይህንን ማለት ጎግል ላይ ሰርች አድርጋችሁ ማውረድ ትችላላችሁ። ከዛ ራይት እንለዋለን። እንደዚህ ከሆነልን በኋላ የፕላስ ምልክቷን አንዴ ክሊክ እናደርጋታለን። የፕላስ ምልክቷን ክንካን በኋላ እችን አንዴ ክሊክ በማድረግ ወደ ውስጥ እንገባለን። ከዛ ፎቶ ያስመርጠናል። እኔ አሁን የምመርጠው ከጉግል ላይ ትናንትና ያወረድኩት ነው። እንደዚህ ያደርግን እናስተካክለዋለን። አሁን እንደዚህ እናደርገዋለን። ካስተካክል ነው በኋላ ከዛ መካከል ላይ እንዲሆን ነው ስለምፈልገው አሁን ቀደም የምናስተካክልበትን ቦታ እችን ማለት ነው። ሲበላሽባችሁ ምናምን እችን አንድ ክሊክ ያደርጋችሁ ማስተካከሉ ትችላላችሁ። እንደዚህ ያደርጋችሁ ተስተካክላላችሁ። መካከሎቹን አንዳንድ ክሊክ ማለት ከዛ በኋላ የታችኛውን እናወጣዋለን። አሁን የታችኛውን የምናወጣበት መንገድ እችን አንድ ክሊክ አድርገን ወደ ውስጥ እንገባለን። ወደ ውስጥ ስንገባ እንደዚህ ነው የሚመጣልን። አሁን ከዛ ጫፎቹን ነጠብጣቦቹን አንድ ክሊክ እያዝ አድርገን እንደዚህ ስናደርገው እንደዚህ ይሆንላል። ከዛ አሁን ቅድም የነካናት እችን አንድ ክሊክ በማድረግ እናጠፋዋለን። እንዲህ ስናደርገው ስታያ እንደዚህ ከተስተካከልን በኋላ ከዛ ደግሞ አሁን ማይቺ የፕላስ ምልክቷን አንድ ክሊክ እናደርጋታለን። የፕላስ ምልክቷን አንድ ክሊክ ካረግነ በኋላ ቅድም የነካናትን አንድ ክሊክ እናደርጋታለን። እችን ማለት ክሊክ እናደርጋታለን። አሁን ከዛ አሁን እናስተካክለዋለን። ክሊክ እናደርገው አሁን እናስተካክለዋለን። እንደዚህ እያደረገን እናስተካክለዋለን። ከዛ እንደዚህ ትንሽ ጠባብን አለበት ራይት እንለዋለን። ከዛ እናስተካክለዋለን። መካከል ላይ እንዲሁ እናደርገዋለን። ከዛ ራይት እንለዋለን በቀላሉ። ከዛ እችን አንዲ ክሊክ እናደርጋታለን። ክሊክ ያደረግና በኋላ እችን አንዲ ደግሞ አሁንም ክሊክ እናደርጋታለን። ክሊክ ካደረግና በኋላ ደግሞ አሁንም የዚችን ምልክት ክሊክ በማድረግ አሁንም ወደ ውስጥ እንገባለን። እንደዚህ ሆኑላል።
ሁለቶቹ የጽሁፎቹ የነጫጮችን አንድ ክሊክ እናደርጋቸዋለን። ከዛ ቅድም አሁን የነካ ነው ችን አሁንም ክሊክ እናደርጋታለን። እንደዚህ ስናደርግ ኦኬ እንለዋለን። ከዛ እንደዚህ ሆኑ ይላል። ቅድም የነካ ነውን አንድ አሁንም ክሊክ ያርግም እናጠፋዋለን ማለት ነው። እናጠፋዋለን ከዛ ሆነ ከዛ በኋላ እንዴት ከዛ ደግሞ እችን አንድ ክሊክ እናደርጋታለን። ኦኬ ክሊክ እናደርጋለን። ከዛ እናበረዋለን እችን እናበረው እንግዲህ ጥቁር ይሆንልናል። ራይት እንዲሆን ከዛ በኋላ ቴክስት ምድር ውስጥ ይገባል። ቴክስት የሚለው ቦታ እናሳያችሁ። አንድ ክሊክ እናደርጋለን። ከዛ ቴክስት የምንጽፍበት ቦታ ደግሞ ውጭ ከመጀመሪያ ቴክስት የምትለው አንድ ክሊክ እናደርጋለን። ከዛ እንደዚህ ነው ይመጣል። ከዛ ጫጫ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 ጫ
ቢ ጽፋለሁ። ኦኬ እንለዋለን። ከዛ በኋላ እንደዚህ እያደረግን የሳይዙን እናስተካክለዋለን። እችን አንዴ ክሊክ በማድረግ ውስጥ እንገባለን። ወደ ውስጥ ከገባን በኋላ አንዴ ስፋቱን እንመርጣለን፣ ርዝመቱን ትላልቁን እንመርጣለን። ከዛ በኋላ እንደዚህ ሲሆንልን ጽሁፍ እንመርጣለን። ደግሞ አሁን ጽሁፍ እንመርጣለን። እዚች ጋር ነው በዚች የፈለኩት። ኦኬ እንለዋለን። ኦኬ ካለው በኋላ ደግሞ መካከል ላይ እንዲሆን እንመርጣለን ማለት ነው። መካከል ላይ እናደርገዋለን። ተስተካከለ ማለት ነው። ተስተካከለ በኋላ ደግሞ እችን ከረማን ቀይ እናደርጋታለን። ከዛ በኋላ ራይት እንለዋለን። ራይት ካልነው በኋላ ግን የነጋናትን ቦታ አንድ ክሊክ እናደርጋታለን። እዛ አሁንም ቀድም የነካናትን ቦታችን ምናምን ቦታ ያሉበት ክሊክ እናደርጋታለን። ከዛ በኋላችን ራይት ከሆነ ሶስት ሆኖ ከዛ እችን አንድ ክሊክ እናደርጋታለን። እችን ማለት ነው። እችን አንድ ክሊክ እናደርጋታለን። ኦኬ እንለዋለን። ከዛ እንደዚህ ይሆንና ከዛ በቀደም በነካናት መሰረት ክሊክ እናደርጋታለን። እንደዚህ ሆኖ ከዛ በኋላ ወደዚህ ስናልፍ እዚህ ጋር አባያችኋለሁ። እንዴ ከረን መቆጣጠሪያ ቦታ አለ። ከዛ በኋላ ከረን የምመርጥበት እችን ዜሮ ኩባን አንዴ ክሊክ እናደርጋታለን። ከስር ያለችውን ዜሮ ኩባን ክሊክ ስናደርጋት እችን አሁን ከዛ እንዴ ክሊክ እናደርጋታለን። ክሊክ ስናደርጋት እንደዚህ ይመጣልናል። እኔ አሁን እንዲህ ሲሰረገው እንደዚህ ስናደርገው ዋው በጣም ነው የሚያምረው። እንግዲህ እንደዚህ ይሆንልናል። ራይት እንለዋለን። ከዛ ሴቭ ለማድረግ ደግሞ ሶስት ነጠብጣቧን አንዴ ክሊክ እናደርጋታለን። ከላይ ያለችውን ክሊክ እናደርጋታለን። ሩስ እንደዚህ ሲሆንልን ስቺከር ያለችውን ከዛ አንዴ ክሊክ እናደርጋታለን። ክሊክ ማድረግ ስናደርገው እንደዚህ ይሆንልናል። ከዛ ስቺከር ያለችውን ስቺከር ያለችውን ችን ክሊክ እናደርጋታለን። ከዛ አሁን አውርዱልን ጋራላችን ውስጥ ማለት ነው። እስኪ አሁን ኦኬ ብለን እንውጣ። ይኸው በሚያምር ሁኔታ ወርዱልናል ማለት ነው። በጣም በጣም አሪፍ የሆነ ነው። ይህን እንግዲህ ለባናራችን ይህን መጠቀም እንችላለን። እንዴት አድርገን እንደምናስገባ ደግሞ ላሳያችሁ። እዚህ ውስጥ እንገባለን። ክሮም ካላችሁ ክሮም እንጠቀማለን። ክሮም ከተጠቀም በኋላ
ይችን አንዴ ዩቲዩብ ስቱዲዮ ብለን ሴፍ እናደርጋለን። ዩቲዩብ ስቱዲዮ ብለን ሰርች እናደርጋለን። እዛ ዲስክቶፕ ሳይት ማድረጋችሁ እንዳረሱ ዲስክቶፕ ሳይት ማድረጋችሁ እንዳረሱ አሁን እየመጣልን ነው። ሶሪ ተጨናንቁብኝ ነው። ከዛ እንደዚህ ሆኖ ይመጣልን። ችግር ያለችውን አንዴ ክሊክ እናደርጋታለን። እዚች ጋር ያለችውን አንድ ክሊክ እናደርጋታለን። እዚች ጋር ያለችውን ክሊክ እናደርጋት። እንደዚህ ሆኖ ይመጣለን። እዚች ጋር አሁን ደግሞ ያለችውን አንድ ክሊክ በማድረግ እንደዚህ ያለችውን አንድ ክሊክ እናደርጋታለን። እዛ እኔ አሁን ቅድም ያረኩት ስለሆነ አችን እንደጠፋትና ይህን አጥፍቼ እናንተ ላሳ እንዳሳያችሁ ብዬ ነው። እንዲህ ዙም ነው። በዚህ አንዴ ሲሆን እንዲህ ክሊክ ስናደርገው እንደዚህ ይመጣልናል። ቀደም እንትን ብሎ ነው። ከዛ በኋላ እንደዚህ ያስመርተናል። እንደዚህ ያስመርጠን እችን አንዴ ክሊክ አረጋታለሁ። ክሊክ ካረኩ በኋላ ይኸው እንደዚህ ይመጣልናል። ከዛ እችን በመንካት ራሱ ይመርጥናል። ከዛ እንደዚህ ይሆንልናል ራሱ። ከዛ እዚች ጋር ያለችውን አንዴ ክሊክ እናደርጋለን። ክሊክ ስናደርጋት እንደዚህ ይሆንልናል። እንደዚህ በማድረግ የቻናል ባነር መስራት እንችላለን ማለት ነው። ቻናል ባነር ከሰራው ይሄ ዲስክቶፕ ሳይት ማድረግ ደግሞ እንደ ኮምፒውተር መጠቀም ትችላላችሁ። ይህንን በጣም አሪፍ አሪፍ የሆነ ደግሞ ስቱዲዮ ነው። ይሄ አሪፍ የሆነ ስቱዲዮ ነው። ባነር መቀየሪያ እንዴት አድርገን እንደምንቀይር ምናምን ቀጣይ ቪዲዮ ላይ እሰራላችኋለሁ። ላይክ፣ ሼር፣ ኮሜንት ማድረጋችሁ እንዳረሱ፣ በተጨማሪ ሰብስክራይብ ማድረጋችሁ እንዳረሱ። በቀጣይ ቪዲዮ ላይ እንገናኛለን። ቻው ቻው። የጀነት ይፍታ።